Yeah.
በእግዚአብሔር በፈጠረው የተሰወረው ለበጣት የማይታይ ሕዝቡ ቅዱስ የምስጋና ነው ነው ያስረዳልን ይደናገር የማይጠፋ ብርሃን እንደ ለኛ መስያስተረከ አቤቱ ምስጋና ምስጋና እንዳጠና ተባለን እኛ ያንታገር ያውቅና መስግናል ሁማን ያመስግናል ጌታ ቸራ
ከዳ የሚሰጥ ነው የከጨለማ መሰናክላት የማይገኝ ብርሃን እንደሸል እየሰጠ ያመንብኛ ከማይሰለ ጊዜ አውጥ ሳይማሩት ያከበርከ ከአገልጋዮቹ የማይለይ ዘወትር ከነሱ ጋር የሚኖር በፍርሃት ፈራሪ የምትለምነውን ነፍስ ቸል የማይል ከግን አስቀድመው ምንኛው ከሀሳብ አስቀድሞ የሚመረምር ሳንለምረው የምንሻው ነው የሚሰጥ ሳንጠራጠር የሚመረምረው የሚሰማ የማይመረምር ብርሃን በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር ሊቃነ መላእክት ያቀረቡት ምስጋና የሚቀበል አቤቱ የምንለምንን ስማ አርምሞ የሌለበትን ቃል በሃይማኖት ስጠ አንተን ፈጽሞ እናመሰግን ዘንድ አንተና እናከብር ዘንድ በአንተም ጸደን ኖር ዘንድ አቤቱ እኛ አገልጋዮች እናመሰግናለን። Yeah.
በሰዎች ጉባኤ የምትሆን አንተን ስናመሰግን ዘወትር ሳና የመንግስት እንደገበልኩናች እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን ኢየሱስ ስለገለጸልን ዘወትር አባቶችን ማመንጨት ወጭ ሳስተካከለ ያለና ያለና ማመንጨት
Thank you.
Thank you.
Thank you.
ያዳን ሰው የሚወድ የእግዚአብሔር ቸርነቱ የተገለጠበት ጊዜ ግን በዝግ ስራችን አይደለም፣ ምሕረቱ አዳነን እንጂ። ዳግም ልደቱን በመንፈስ ቅዱስ መታደስም የሚሰጥ ጥምቀት መድኃኒታችን ኢየሱስ ክርስቶስ ስለካሰልን በሀብቱ ብዛት በእኛ ላይ ያሳደረው በቸርነቱ እንጸድቅ ዘንድን የዘላለምነት ሕይወት ተስፋ እንወርስ ዘንድን ነገሩ እውነት ነው። ስለዚህ እኔ እሻለሁ ለእግዚአብሔር ያመኑ ሰዎችን በመልካም ምግባራቸው ሁሉ መረዳትን እንዲያስቡ ታጸናቸው ዘንድ ሰውን የሚጠቅመው በጎ ነገር ይህ ነው። ፈጥሮም የሚናገርበት የጠብና የስንፍና ነገር ተረቶም ፍጅትንም ተው ከንቱ ነውና አይጠቅምም። ክዶ የሚክድን ሰው አንድ ጊዜ ሁለት ጊዜ ከመከረውና እምቢ ካለ ተወው። እንዲሁ ያለው ሰው የሚያሳስፍና የሚክድ መናፍቅ እንደሆነ አስታውቋልና ፍርሃትንም ያገኛል። Yeah.
ወከሰተ አፉሁ ጴጥሮስ ወይቤ አባነ ርኢኩ ከመ ኢያጀሉ እግዚአብሔር ለገጽ። ጴጥሮስም አፉን ከፈተና እንዲህ አለ፣ እግዚአብሔር ለሰው ፊት እንደማያደላ በእውነት አየሁ። ግን በሰው ሁሉ ዘንድ እሱን የሚፈራና እውነትን የሚያደርግ እየተመረጠ ነው። ቃሉን ለእስራኤል ልጆች ላከ፣ በኢየሱስ ክርስቶስም ሰላምን ነገራቸው። እሱም የሁሉ ገዥ ነው። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር ሁሉ እናንተ ራሳችሁ ታውቃላችሁ። ከናዝሬት የመጣውን እግዚአብሔር መንፈስ ቅዱስን ኃይልን የቀባውን የኢየሱስን ነገር እርሱ መጥቶ ሰይጣን ይታገላቸው የነበሩትን ረዳቸው፣ እግዚአብሔር ከእርሱ ጋር ነውና። በይሁዳና በኢየሩሳሌም ባደረገ ሁሉ እኛ ምስክሮቹ ነን። በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛው ቀን ከሙታን ለይቶ አስነሳው፣ በግልጥ እንዲታይም አደረገው። ግን ለሕዝቡ ሁሉ አይደለም፣ አስቀድሞ ለመረጣቸውና ምስክርም ለሚሆኑት ብቻ ነው እንጂ የመረጣቸው የተባልንም እኛ ነን። ከሙታን ተለይቶ ከተነሳ በኋላ አብረን የበላን የጠጣን 40 ቀን በእግዚአብሔር ዘንድም በሕያዋንና በሙታን ላይ ፈራጅ ሆኖ የተሾመ እሱ እንዲሆነ ለሕዝብ እናስተምር ዘንድ ያዘዘን። ለሚያምኑበት ሁሉ ኃጢአታቸው በስሙ እንደሚሰረይላቸው ነቢያት ሁሉ ምስክሮቹ ናቸው። ጴጥሮስም ይህን ነገር ሲነግራቸው ይህን ትምህርት በሰሙ ሰዎች ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስ ጋር የመጡ ከአይሁድ ወገን የሆኑ ምእመናን ሁሉ ደነገጡ። በመንፈስ ቅዱስ ጸጋ በአሕዛብም ላይ የመንፈስ ቅዱስም ጸጋ በአሕዛብ ላይ ወርዷልና በልዩ ልዩ አገር ቋንቋ ሲናገሩ እግዚአብሔርን ሲያመሰግኑ ሰምተዋቸዋልና። ጴጥሮስም እንደኛ መንፈስ ቅዱስን ተቀበሉ። ከተቀበሉ በኋላ እንግዲህ በውሃ እንዳይጠመቁ ውሃ ሊከለክላቸው የሚችል ማን ነው አለ። በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው። ከዚህም በኋላ ጥቂት ቀን አብሯቸው እንዲቀመጥ ጴጥሮስም አደሉት። መላ ወአል የወትር አለ እግዚአብሔር በዛው ተሰ